ሰላም እንደምናላችሁ ውድ ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ለቁርስ ለመክሰስ የሚሆን ቆንጆ የማርማላት ዳቦ እንዴት አድርጌ በመጥበሻ እንደምጋግር የሚያሳይ ቪዲዮ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ሊጡን ለማዘጋጀት ተጠቀምኩት 1 ኩባያ ከግማሽ የፍርኖ ዱቄት፣ 2 የሾርባ ማንኪያ ዘይት፣ 1 የሾርባ ማንኪያ ስኳር፣ 1 የሻይ ማንኪያ እርሾ፣ ግማሽ የሻይ ማንኪያ ጨውና ግማሽ ኩባያ ሞቅ ያለ ውሃ ናቸው። ውሃ ውስጥ ስኳሩንና እርሾውን ጨምሬ በደንብ አደባልቀዋለሁ። ከዛም ከድኜ ለ5 ደቂቃ ኩፍ እንዲልልኝ አቆየዋለሁ። እሺ አሁን ዱቄቱ ላይ እንጨምረዋለን። እና ዘይቱንና ጨውንም እንጨምራለን። ከዛም በደንብ አድርገን እናሸዋለን። በደንብ አሽቸው እመለሳለሁ። እሺ በደንብ አሽቸው ተመልሻለሁ። አሁን ትንሽ ከላይ ዘይት አደርግና እንዲህ ቀባ አድርጌ ሸፍኜው ሞቅ ያለ ቦታ ለ1 ሰዓት የሚሆን አቆየዋለሁ። ከ1 ሰዓት በኋላ እንገናኛለን። እሺ ከ1 ሰዓት በኋላ ተመልሻለሁ። ሊጡ ኩፍ ብሎልናል። ወደ ታች መልሰዋለሁ እና 2 ቦታ እከፍለዋለሁ። ከዛም ዱቄት እነሰንስና እጠፈጥፋቸዋለሁ። እሺ እንደዚህ አርጌ ጠፍጥፌዋለሁ። እና አንደኛውንም እንደዚሁ እኩል ሳይዝ አርጌ ከዛኛው ጋር እጠፈጥፈዋለሁ። እሺ ይሄንንም እንደዚህ አስተካክያለሁ። የምጋግርበትን መጥበሻ በዘይት እቦርሸዋለሁ በቀላሉ እንዲላቀቅልኝ። በኋላ ዙሪያውን በዘይት እቦርሸዋለሁ። ከዛም አንዱን ሊጥ ከስር አደርግና ሁለት አይነት ጃም ነው የምጠቀመው፣ ብላክቤሪ እና ፒች። አንድ አይነት ብቻ መጠቀም ይቻላል። ሁለት አይነትም የፈለጋችሁትን የምትወዱትን አይነት ጃም ወይም ማርማላት መጠቀም ትችላላችሁ። አሁን ከላይ እደርብበታለሁ እና እንዲህ
ጫፍጫፉን ሸፍነዋለሁ። ላይኛውን ወደ ታች ያደረኩኝ ሽፍን አደርገዋለሁ። ከዛም ሊጡ ኩፍ ብሎ ደብል እስኪሆን ድረስ ወይንም ደግሞ አንድ 40 ደቂቃ ሸፍኜ ሞቅ ያለ ቦታ አስቀምጠዋለሁ። እንገናኛለን። እሺ ሊጡ እንደዚህ ኩፍ ብሎልናል፣ ደብል ሆኖልናል። አሁን እዚህ ጋር አንድ የሻይ ማንኪያ ዘይትና አንድ የሻይ ማንኪያ የፒቹን ማርማላት አድርጌያለሁ። እዚህ ጋር አንድ ላይ ደባልቀዋለሁ። ከዛም ሊጡን ቀባዋለሁ። ሳንጫነው በስሱ ነው የምንቀባው። ከዛም እንዲሁም መጋገር እንችላለን ወይ ደግሞ ሰሊጥ ወይም ጥቁር ቅመም ከላይ መነስነስ እንችላለን። እኔ ጥቁር ቅመም ነው የምነሰንስበት። ከዛ ከድነውና እሳቱን ለኩሰዋለሁ እና መጨረሻው ድረስ ቀንሼ ለ40 ደቂቃ አበስለዋለሁ። ከ40 ደቂቃ በኋላ እንገናኛለን። እሺ ተመልካቾቼ 40 ደቂቃ ሆኖታል። አሁን ውሃው እንዳይንጠባጠብ ቀስ አድርጌ ያነሳዋለሁ። ከዛም ገልብጬ ለ20 ደቂቃ መልሼ አበስለዋለሁ። ከዛ አሁንም ከድኜ ለ20 ደቂቃ አበስለዋለሁ። እመለሳለሁ ከ20 ደቂቃ በኋላ። እሺ 20 ደቂቃ ሆኖታል። አወጣውና ከቀዘቀዘ በኋላ ውስጡን ደግሞ ቆርሰን እናየዋለን። አሁን ቀዝቅዞልናል። ውስጡን ደግሞ ቆርሰን እናየዋለን። እና ይሄንን ይመስላል። በጣም ጣፋጭ የሆነ ቆንጆ ዳቦ በማርማራት ነው። በምንወደው ልጆቻችን በሚወዱት አይነት አድርገን መስራት እንችላለን። ለቁርስ ለመክሰስ በጣም አሪፍ ነው። እናንተም ትወዱታላችሁ፣ ሞክሩት። አስተያየታችሁንም ጻፉልኝ። እና ይሄን ቪዲዮ ከወደዳችሁት ላይክ ሼር አድርጉ። ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ እና የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ ይደርሷችኋል። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።